ሰው ልጅ አንዴ ለሚኖርባት ምድር ለምን ይሆን እንዲህ የከፋው? ሄቨን ለኔም ልጄ ነው። ሄቨን እናት ነኝ። እኔም ሄቨን እናት ነኝ። በሴቶች ላይና በህፃናት ላይ የሚደርሰውን ማንኛውንም ጥቃት እቃወማለሁ። ሄቨን ለኔም ልጄ ናት። የሄቨን አባት ነኝ። በሴቶችና በህፃናት ላይ የሚደረገውን ማንኛውንም ጥቃት እቃወማለሁ። እኔም የሴቶች እናት ነኝ። ህፃናትን ማጥቃት አገርን መግደል ነው። ግዴታ መውለድ የለብኝም። እምነት ይኑረንም አይኑረን፣ ፖለቲከኛ ብንሆንም ባንሆን፣ ሀብታም ብንሆን ድሃ፣ ብንማር ባንማር፣ እውነት ይሄ ነገር አይመለከተንም? አዎ ሁላችንም ይመለከተን። ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። ስልኬ ርቃ ሄዳ ድምጿም አይሰማም። ስልኪ ርቃ ሄዳ ድምጿም አይሰማም። ምን ነው አልሸናሁት እኔም ብሎ ሽንታው ማን ነው ግን? የማ ስልክ ነው? በጣም ቅድም ጀምሮ ነው። ምን ጠፋ ሲባል ሽንቴ ስልኬ ሽንት ቤት ገብቷል። ምን አለ ቀደም ብላችሁ ብንነግሩ። ገምዬ ፈራው ኮሪደሩን ትተው አንተን ባለመሆን ተቀበል ገኔ። እሺ እንዴት ነህ ወዳጄ? እንዴት ነህ ደደፉ? እንዴት ነህ ወዳጄ? ቀቅለን እንስጥህ ወርቁን እንደ ገንፎ። ሄዶ ማንም ከሚላጥ ድገው ፈረንሳይ ላይ ሄዶ ማንም ከሚላጥ ፈረንሳይ ላይ ሄዶ ማንም ከሚላጥ ፈረንሳይ ላይ ሄዶ ፓሪስ ላይ ሄዶ ማንም ከሚላጥ ማንም ከሚላጥ የዲባባዬ ዘር ይሸጥ በብልቃጥ። ተቀበል ግን ኖርማል ነው እኮ ብዙ ወርቅ እንድናገኝ የጋሽ ዲባባ ዘር ይሸጥ በብልቃጥ ነው ያልኩት። ብዙ ጥሩ ነሽ እንዲኖረን ነው። እንዴ ጥሩ ግጥም ነው። ለምንድን ነው እንደዚህ የምታዝ ነው? አሁን ነው የገባኝ። ገኔ ተቀበል። አልገባኝም። ከሀገር ቀል ጋር ሌርሚ ኤዲት ሳደርግ ነው ገብቶ የሚስቀው። ጥሩ ነሽ ዲባባ አደለ? ገንዘቤ ዲባባ፣ ገንዘቤ ዲባባ የሚሸጥ ጥሩ ሯጭ እናገኛለን ነው። ግን ምን ዋጋ አለው? ደደፎ አሰልጣኝ ከሆነ እንደ እጅጋየው ዲባባ እጅጋየው ዲባባ፣ ገንዘቤ ዲባባ፣ ጥሩነሽ ዲባባ፣ አንድም ሌላለች ደግሞ ቁጥሬ አና ዲባባ፣ ቁጥሬ ዱለች አለል አና ዲባባ፣ አና ዲባባ አምስት ናቸው። ኮድ ክራይ ነው የምንፈልገው እንጂ ሌላው ነገር ተሞልቷል። አንተ ግን ሯጭ አልሆንክም ብላኪ እንደ ቤተሰብነት እንዴት ሯጭ አልሆንክም?
ይሄ ቀንደባ ዘን ብሎኝ ብደፋስ ብረቅተውስ ቀንደበኝ እርሴን አሸብር ጋር ልሰራ አባት እሱ የረጠ ቀን የቅንድብ ዝናብ ነው የሚዘንበው። ቅንድብ ይጥለዋል አለ ጠልፎ። የራስ ቅንድብ ነው እንክፋት የሚሆን ረግጨው ወደፊት ነው ምደፈው። እሺ ቀጥል። ተቀበል ገል አመለጥ ካሹዬ እንኳን አብይ ሆነ መንጌ ቢሆን ኖሮ አመለጥ ካሹዬ እንኳን አብይ ሆነ መንጌ ቢሆን ኖሮ ያስደስተን ነበር በግራ ታፋ ላይ ሳንጃውን ቀርቅሮ። ሲመጣ ጠብቆ ያስደስተ ቀን ላይ ሳስብ የነበረው ላይክ እንትና ማለት ደደፎ የተባለው እና ላይክ አሰብኩት። በሁሉም ጊዜ አሰብኩት በመለስ ጊዜ መለስ እንደዚህ ብሎ ቢወርድ ምናምን ብዬ አሰብኩ። ከዛ መንጌ ምናምን ያሰ እንደዚህ አይነት ነገር ነበር ያሰብኩት። የሚቀጥል ከሌለ ተቀበል ለደደፉ ተቀበል እስኪ ገድ ይላሽ የነዚህ ሀገር ጽፏል ላንብብልህ። ገና ዩቲዩብ ላንብብላችሁ ሄርም ዩቲዩብ እያየ ነው። ይቺ ላንብብላችሁ ነው ስሙ። ሀዛርድ የሚባለች ነው የጻፈው። ሁለት ሚሊዮኑን ገምዶ ከጠላ ገመዶ ከጠላ ሶስት ዘንባባ ስጡት እያስገጨ ይብላል። በእውነት እነዚች ተዘጋጅችለት ተቀበለኝ። ገኔ የእነዚህ አዘር ነው የጻፈው። ይሄን ላንብብና የሚገባ ከሆነ እሱን አስገባውን ይወርዳል። አሰልጣኝ ሆነ እንጂ ቢሆንም ራሱ ያምበው እባክህ በራሱ ለዛ ነው የሚያምረው። ከገጠር አምጥተህ ወስደህ ፈረንሳይ ይበልኝ። ምን አልከኝ ብላኪ? አሹዬ አራዳው ከገጠር አምጥተህ ወስደህ ፈረንሳይ ይበልልኝ። ደደፎን ማለት ነው። ከገጠር አምጥተህ ወስደህ ፈረንሳይ ሴሌብሬሙንም ነቃቀልከው ወይ? ተቀበልሽ ገኔ። ስልጣን ላይ እስካሉ አሸብር ገመዳ ስልጣን ላይ እስካሉ አሸብር ገመዳ የነዚህ ያዘ ስልጣን ላይ እስካሉ አሸብር ገመዳ እድሜ ልካችንን አንወጣም ከዕዳ። ተቀበል በጣም ነው የተመቸኝ። ሶስት ዘንባባ ስጡት እያስገጨ ይብላ። ተቀበል ገይ አምሌ ባሽ ተቀበል። እሺ እነዚህ ያዘር እንሳቡልኝ ኤርሚያ ከተመቸ እሺ
አንድ ቦታ ነበረ። ረሳሁሽ ዛሬ በገመዳ ወሬ ተወስዶብኝ ቀልቤ። ረሳሁሽ ዛሬ በገመዳ ወሬ ተወስዶብኝ ቀልቤ ነው። ረሳሁሽ ዛሬ በገመዳ ወሬ ተወስዶብኝ ቀልቤ። የኔን ጦጦ መሳይ የኔ ችቦ አይሞላም እንዴት ነሽ ቅንድቤ? የት ሄደ ችቦ አይሞላም ቅንድቤ? የእነዚያ ዘርም ብላኪም የሉም ገኔታቸው ኔትወርካቸው ይሆናል በቃቸው ያለ መስሉኝ አለ ስላሉ ዛርዛርዛርድ ሰል ያለሽ እንዴ? ቤቢ ትላል። ቤቢ ቤብ እናችን አይደለም እንቺ። እሺ ማሬ እኔ ገብቶኛ ዳምጧል። ብላኪ በራሱ ኔትወርክ ወድቆ ታብታብ ቤተሰብ ይላል። ቤት ሄደ እንድናደርግለት 520 ሰዎች አላችሁ። ታብታብ አድርጉት እስኪ ቤቱን። ይሄ ቤት ኮፒ ሊንክ አድርጉት፣ ታብታብ አድርጉት። ገኔ ራሱ ይህንን ቤት ገስት አድርጋ አስገብተው ለምን በአዲሱ አትገባም? አሁን እዚህ እንዳለህ እኮ ይህን ገስት አድርገው በአዲሱ ብትገባ ታሪክ ትሰራለህ። ብዛኛው ገባ ነው። በአዲሱ ትገባና ይህንን ገስት ላይ ታደርገዋለህ፣ ይሄኛውን ቤት ማለት ነው። ከዛ ለዚህኛው ገስት ላይ ሲመጡ እዛው እዛ እንትን ይላሉ ማለት ነው። በአጭር ጊዜ ውስጥ እኩል ማድረግ ይቻላል ሁለቱንም ቤት። ግን ምስል ግን በአጭር ጊዜ መበልጸግ አይፈልግም መስል ያቀኛል። አይ ባለፈው እንትን ብለን ነበር፣ ግን ምንድን ነው ሁለቱ ስልኮቼ ላይ አለ የኛው አካውንት፣ ሶስተኛው ስልኬ ላይ የኛው አካውንት የለም፣ እና ሶስተኛውም ላይ መክፈት ይጠበቅብኛል። እዛ ሎጊ የሚደረገውን አድርግና ወይስ እንደ አንድ አቶ ደደፎ ልጅ አልፈልግም እያልክ ነው? ይህ ማለት ደደፎ የተባለው እና ላይክ አሰብኩት፣ በሁሉም ጊዜ አሰብኩት በመለስ ጊዜ መለስ እንደዚህ ብሎ ቢወርድ ምናምን ብዬ አሰብኩ። ከዛ መንጌ ምናምን እያሰብኩ እንደዚህ አይነት ነገር ነበር ያሰብኩት። የሚቀጥል ከሌለ ተቀበል ለደደፉ ተቀበል እስኪገድ ይላሽ። የእነዚያ ዘር ጽፏል ላንብብልገን ዩቲዩብ ላንብብላችሁ። ሄሪም ዩቲዩብ እያየ ነው ና ይችላል ምብላችሁ ነው። ዝም ሀዛር የሚባል ልጅ ነው የጻፈው። 2 ሚሊዮኑን ገመዶ ከጠላ 2 ሚሊዮኑን ገመዶ ከጠላ 3 ዘንባባ ስጡት እያስገጨ ይብላል። በእውነት እነዚህ ተዘጋጅችለት ተቀበለኝ ገኔ። የእነዚህ አዘር ነው የጻፈው። ይሄን ላንብብና የሚገባ ከሆነ እሱን አስገባውን ይወርዳል። እሺ ግባሱ። አሰልጣኝ ሆነ እንጂ ቢሆን ራሱ ያመበው እባክህ፣ በራሱ ለዛ ነው የሚያምረው። ከገጠር አምጥተህ ወስደህ ፈረንሳይ ይበልኝ። ምን አልከኝ ብላኪ? አሹዬ አራዳው ከገጠር አምጥተህ ወስደህ ፈረንሳይ ይበልልኝ። ደደፎን ማለት ነው።
ከገጠር አምጥተህ ወስደህ ፈረንሳይ ወስደህ ፈረንሳይ ወስደህ ፈረንሳይ ሴሌብሬሙንም ነቃቀልከው ወይ? ማገናዘብ ይለ ተቀበልሽ ገኔ ስልጣን ላይ እስካሉ አሸብር ገመዳ ስልጣን ላይ እስካሉ አሸብር ገመዳ አሸብር ገመዳ እንደዚህ ያዘ ስልጣን ላይ እስካሉ አሸብር ገመዳ አሸብር ገመዳ እድሜ ልካችንን አንወጣም ከዳ ደይ ተቀበል ያዛር ድጣው ነው እንትኖቼ ሱስ ሰምባው ስጥት ያስገጨይ ብለ ከምር ተቀበል ገይ አምሌ ባሽ ተቀበል እሺ እነዚህ ያዘርን ሳቡልኝ ኤርሚያ ከተመቸ እሺ አንድ ቦታ ነበር አ ኦኬ ባዛም እሺ እሺ ረሳሁሽ ዛሬ በገመዳ ወሬ ተወስዶብኝ ቀልቤ ረሳሁሽ ዛሬ ረሳሁሽ ዛሬ ረሳሁሽ ዛሬ ረሳሁሽ ዛሬ በገመዳ ወሬ ተወስዶብኝ ቀልቤ አዎ ረሳሁሽ ዛሬ ረሳሁሽ ዛሬ በገመዳ ወሬ ተወስዶብኝ ቀልቤ ተወስዶብኝ ቀልቤ ቢ የኔን ጦጦ መሳይ የኔ ችቦይ ሞላም እንዴት ነሽ ቅንድቤ የት ሄደ ችቦይ ሞላም ቅንድቤ የነዚህ አዘርም ብላኪም የሉም ገኔታቸው እሺ ኔትወርካቸው ይላል በቃ ታውቹ ያለ መስሉኝ አለ ስላሉ አዘር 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 እሺ ሰል ያለሽ እንዴ ቤቢ ትላል ቤቢ ቤብ እናችን አይደለም እንቺ እሺ ማሬ እኔ ገብቶኛል ዳምጧል ብላኪ በራሱ ኔትወርክ ወድቆ ታብታብ ቤተሰብ ይላል ቤት ሄደን እናደርግለን አምስት መቶ ሀያ ሰዎች አላችሁ ታብታብ አድርጉት እስኪ ቤቱን ይሄ ቤት ኮፒ አድርጉት ገኔ ራሱ ይህንን ቤት ገስት አድርጋ አስገብተው ለምን በአዲሱ አትገባም? አሁን እዚህ እንዳለህ እኮ ይህን ገስት አድርገው በአዲሱ ብትገባ ታሪክ ትሰራለህ እኮ። እውነት ብዛኛው ገባ ነው። በአዲሱ ትገባና ይህንን ገስት ላይ ታደርገዋለህ፣ ይሄኛውን ቤት ማለት ነው። ከዛ ለዚህኛው ገስት ላይ ተቀበል